ساعت دکر و مکر رشن سنیو بسابت سبو علی را دعین از بکنن این کوانه بو حالا من چکره علی را دعین از بکنن دمونه یا مختل دراسی سکنه بر همت انا علی را دعی چه بسون دایوار کنده بیه یه اندراسی و ریوان مکر همت اکسی دو ወደ ሰፈራቸው እንደማለት እኔ እንደዚህ ያለ ሁኔታ ቢፈጠርብኝ ይብስብኛል። ልክ ይሆን እንዲህ ያላደርሰው ካደረስኩት ደግሞ ወደ ያለበት የሚመጣ ይምጣ ብለው ዝም በማለት ፈንታ ለፈለፉ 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 በአስራ አምስተኛው ቀን ድቪዥን ሰጥቻለ ነው ረሰት በቃ ይህን ቤት ደግሞ እርግጥ ነው ከራስ አንዳርጌ ጋር የሚያከራክረው አንድ ነች ነበሩ አንዳንድ ነገሮች ነበሩ። አንዱ ሰው እየሄደ ተላም ለመጠየቅ በሄደ ቁጥር አይቀበሉትም። ጭራሽ አይቀበሉትም። እና ሰው እየመጣ ምን ጉድ ፈጠረብን ይቻለ ይመጣል እሳቸው ጋር ሄዱ ሄዱ ብሎ ያባሩ ሁለተኛ ጠላ ብድግ ብለው በማነሱ ሳቸው አደረጉት ነው የምንለው። አቶ ወልደ አብም ያውቃሉ ማን እንደወጋቸው። ያኔ ከመጡ በኋላ ኢትዮጵያ ከመጣች በኋላ ይተኮስባቸዋል። አቶ ወልደ ይተኮስባቸዋል። ተተኮሰ ማን ነው ኢትዮጵያ አይደለችም ወይ እዚህ ያለችው? ወይም እናሳቸው ነው? አዎ። ታዲያ ከእናንተ በቀር ወይም አፍሆናት ወይም እናንተ ጥፋቱ ተቀበሉ ማለት በኋላ ሲጠብ ያመጣል። ምን አይነት ነው ተባለ። እርግጥ ያነጋግረዋል። እኔ ሳው ቀጥሎ ደግሞ አቶ ወልደ አብ በምክር ቤት ለመግባት እጥፍ ያገኛሉ። ደጃችን ላይ ተሩ በኋላ አቶ ወልደ አብ አምርረው መጥተው ይህ ምንድነው የኔ ንጉስ ታይ ንጉስ ከለው አዲ ወታደር ከለው ከዲ ይባላ ኢትዮጵያ ያለች ሞያ ምስ ያለች እኔ ዛ እንግዲህ ግን ነው ምክትል ለመሆኔ ቀጥሎ ደግሞ እሱ ሳይሰማ እሱ ሳይፈርዳ ታደግ ተብሎ ራስ አንዳርግ ትእዛዝ ተሰጥቷቸው ስለነበረ ተጠይቄ ተበድሏል። ፈቃድ ይጠይቃሉ ወደ ውጭ ለመሄድ ፈቀዱላቸው። በቃ እንዳለን ፈቃድ ምሳቸው ተባባል የሙጥኝ ያሉ ብቻ ይህንና የሰውዬ ተከሳቸው አሌክስረሱ ከዚህም ሰዎች የሚደግሙላቸው ነበረ። ሰው የሚሙትብን ነው እያሉ የሚደግሙላቸው ነበሩ። እነሱም መጡ ጠየቁ ፈቃድ ስጡ ብለን በፈቃድ ነው የሰጣት። አንድ ያነጋግር ሁለተኛ አንድ ቀን ብድግ ብለው ራስ ተሰማን ተሸመታቸው ይሽራል ደጃዝማች አብርሃ ተሰማ አዝማች ገብረ ኪዳን ተሰማ ኢያሱ የሚባል ወንድማቸው ነበር ወስደው ያስባል። የራስ ተሰማ የራሳቸው የደጃች በርሄ የደጃች ገብረት የደጃች ሰባት ሰባት የሚሆነው በዚህ ምክንያት ሹመታቸው ይሻላል። ለምን ኢያሱ የሚባለው እንደው ሊገለኝ አድማ ያሱ ያሱ ባዩ ማን ነው ድገለኝ ዙሪ ከዚህ ተላ ተደረሽ ንገለኝ ኮምፕሎት ሲያደርግ ተገኝቶ ነው ማለት ካንዲ ታይ እንዲያው ምን እኔ ነኝ እንዲያው እንደቆለ ስሜ ያዙ ማርመሩ ደጃጅ አብርሃምን አገባቸው ባ ተናቀጠው
አልማት ገብረ ኪዳነስ ምን አገባቸው አማካሪ ናቸው ደግሞ ሳቸው የፍርድ ቤት እንትን ከሌለ ይታሰሩ የማይገባ ነው ይሳቸው አልካሉ ዝም ብለው ሄዱ ولا مجرشا يهدو النعمة في الفوج
ساعت چه بودن یه بخواد بعدشی درست مکتر این در توی ستایی
well mom na kada jadi tak kada jadi tenaga sekretar dalam perlu sekretar lagi dia pelat punya jadi tu sana ada baru pelanggar pasang lagi kerja tahu dan zarin out cheese rajin macam Thank you.
But then it just happened with this guy. It just happened with what I did. But not what I did, you know. So that's the side of my man. Institution of the Melaka, the Lenin, the Lenin, the Lenin,
federal council የሚባለው አምስት ኢትዮጵያውያን አምስት ኤርትራውያን መሳለመሳ ወለው ብዙ ነገር አይሄ እንደዚህ አለ አንጥያቄ ነው መጣው እንዴ ኮንስቲቱሽኑ ራሳቸው ባገሩ አንድ ዜግነት አንድ ካደረገው በኋላ ኤርትራና ያለ ኤርትራ ብሎ መለየት ምን ያስፈልገዋል? አንደኛ ደግሞ በአንድ በኩል ደግሞ የኤርትራ ነዋሪዎች አለና እሱ ሲጠቅስ ነው ወይ ያሆነ ያሆነ እንግዲህ እዚህ ከመሀል ሀገር ሰዎች ይመረጣሉ። እዚህ ለኛል አቶ ሌሎችም ነበሩ በዚህ ቆም ከኛ ግን ያ ምክር ቤት የሚልካቸው ሜል ያሳየ ከትምህርት የላቸው ታዲያ ዘላለም እንዳከራከረ ከዚያ ከባኛ ብሎ አመራረ ዙሪያ ላይ እንብዛ ናይ ወገን ወገን ይሄ እኮ እያደር እኮ መጨረሻ ናይ ክሪን ላይ ያደርሰን ነው ያሰ አንዱ ዝጋ ማነ እና በዚህ ነገር በጣም ጨነቅበት ስለነበረ የማይጠቅም ክርክር ምናምና ለእኔ ታዲያ የዚህ መፍትሄው ሌላ ነገር የለም። በጃንሆይ የሚሾሙ ኤርትራውያን ተቀበሉ። ያው እነን መዝገብ ከሚይዘው ከአንዱ በቀር አንዱ በፈቃዱ ነበር አቶ በፈቃዱ ባሉ ነበሩ። ከዚያ በኋላ ደግሞ ብላካ ምላቸው መዝገብ ከሚታወቀሀጎት ያቻራያ በዚህ በፌደራል ካውንስል የቀረብ ደግሞ ታዲያ እዚያ ሲነጋገር ሲሰበሰቡ አንድ የለም ትክክለኛው ብቻ እንዲህ ያለ ፕሮብሌም መጥቷል ብለው ከማየት በጠቀም በኢትዮጵያዊነት አይኑ የሚያየው ኢትዮጵያ አልሆንኩም ብሎ እንትን የሚለው ነበር። ይሄ ነበር ኢንስቲቱሽን ነበር። ኢንስቲቱሽን ለውጥ ሲመጣ ማጋለኛ ነበር። እና ይሄ ሁሉ እያለ ደግሞ ኤርትራ ባለፉት በሁሉ በኤርትራ በኢኮኖሚ ራሷ በየትም በየትም በኩል ሪያሊቲ ቢሆን የታወቀ። ስለዚህ እኛ እንግዲህ እግዚአብሔር ያሳየ ያ አስተዳደሩ ለመኖር አለ። በኢኮኖሚ ግን ማለት ከነጋዴም የወሰደው ከዚያም የወሰደው ከዚህም የመጣ ይበላዋል እንጂ የሚያስቀምጠው ገንዘብ ወይም ሩቅ ፕሮግራም ለማድረግ የሚደግፈው ነው። አንተም ከግብሩ ክናገኝ ይገባና ለምንለው ነገር ያም እየተወሰ እሱ የእንትኑ በኤርትራ ነዋሪዎች የሆኑ የውጭ ሀገር ሰዎች ብዛት የሚወስነው ከኤርትራ የሚወጣ ወደ ኤርትራ የሚገባ ቀረጡ ለእንትን ነው። እንግዲህ አስብ፣ 100,000 የውጭ ሀገር ሰው ካለ ሰብሰብ ታገኝ ይችላል።
የማናማና ሄዶ ከና ሁን በጥቂቶች የሚቆጠሩ ሲኖሩ ተናማታይ አሰለበ ወደላ ግን ለሁሉም ነገር ሂሳቡ ይደረግለት ወጥቷል ወመጨረሻ ሁለት ሚሊዮን ያሉና ለማን ተብሎ እዚያ ላይ ከዚህ በኋላ ሌላ አንድ ተባ ቅድም ነገር ያለው አንድ አመት በነገር ላይ የተወሰነ ባለ አመቱ አለቀ በኢትዮጵያም በኩል የመጣ ህግ ቀጥታ ደረጃችን እንትን ነገር
Gracias.
sabu dalam tuan ini mana tak bermaksud. Aniam bermaksud mengat anda bekerja pagi mungkin raya. Thank you.